سلام تنس تلين تملكات فوتشن دم نالاتو كهرري تلفزيون يساعد وزينا تشن بك التصريح تودنا تنادر سالم كزينا وتشوغارسي سايزري ونين راتشون كيوم بهرري كلل بميجنيو يتلايو يوروداك أبلوج هزباوي يمككر مدرك تكاهدم በሀብት የመፍጠር ጉዞአችን ያጋጠሙ ተግዳሮቶችና ቀጣይ አቅጣጫዎች በሚል መሪ ሐሳብ ነው ህዝባዊ ውይይት መድረኩም የተከናወነው በክልሉ በከተማና በገጠር በሚገኙ 36 ቀበሌዎችም ህዝባዊ ውይይት መድረኩም የተካሄደ መሆኑ ነው የተገኘው መረጃም የሚያመላክተው هبرابي هراوي وندم ما ماشنتنا اهتم ما ماشنت لزلاكي سلامنا لهولن تناوي لبلس اجنا بميل مري حساب كامير نور وردا زيرولت كباري نواري وشغار يويت مدرك تكاهدم ومدركم يشكتوش يدا بواغانا مج امر اندهم جرام مانس اساس حبي مرجم درجة مدرسوم نواري وش قلس عدر قوال زيقبون بالدرباتشن قزهن ياراقين دمي كتلوه كربوال በአሚር ኑር ወረዳ 02 ቀበሌ ነዋሪዎች ጋር ህዝባዊ ውይይት ተካሂዷል። በመድረኩ የሴቶች ህፃናትና ወጣቶች ጉዳይ ቢሮ ምክትል ኃላፊ ወይዘሮ መፍቱሃ አልይ ጥናታዊ ጽሑፍ አቅርበው ውይይት ተካሂዶበታል። በውይይቱ ህብረተሰቡ በዳቦ ቤቶች ላይ የሚታየው የዋጋ ጭማሪና የመጠን ማነስ አሳሳቢ ደረጃ ላይ መድረሱና የሸቀጦች የዋጋ ንረት ከጊዜ ወደ ጊዜ እየጨመረ በመምጣቱ መንግስት መፍትሄ ሊያበጅለት ይገባል ብለዋል። መብራትና ውሃን በተመለከተ ከፍተኛ ለውጥ ቢኖርም በተደጋጋሚ የመቆራረጥ ችግር እያጋጠመ እንደሚገኝ ነዋሪዎቹ አክለዋል። መንግስት በአሁኑ ሰዓት ብድር ለማስመለስ እየሰራ ያለው ስራ የሚበረታታ መሆኑን ጠቁመው የማስመለስ ስራው ተጠናክሮ በቀጣይ መልሶ ለወጣቶች ስራ እድል ላይ ለማዋል መንግስት ትኩረት ቢያደርግበት የሚል ተነስተዋል። ነዋሪዎቹ ላነሱት ሐሳብና አስተያየት የክልሉ ሴቶችና ህፃናት ጉዳይ ቢሮ ምክትል ኃላፊ ወይዘሮ መፍቱሃ አልይ የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ አርሰናል አብዲና የአሚር ኑር ወረዳ አስተዳዳሪ አቶ ሰሚር አብዱላይ ምላሽ ሰጥተውበታል። መንግስት የኑሮ ውድነቱን ለማረጋጋት አምራች ናሸማችን በቀዳሜ ገበያ በማስተሳሰር እየሰራ እንደሚገኝና ምግቤን በጓሮዬ በሚል ለህብረተሰቡ ግንዛቤ መፍጠርና ምርጥ ዘር የማቅረብ ስራ እያከናወነ እንደሚገኝ ጠቁመዋል። አመራሮቹ አክለውም ለወጣቱ ማዘውተሪያ መንግስት ትኩረት ሰጥቶበት እየሰራ መሆኑን ጠቁመው ለዚህም በቅርቡ የተመረቀው የሸንኮር ወጣቶች ማዕከል አንዱ ነው ብለዋል። ሀረር ከፍተኛ የውሃ አቅርቦት እጥረት ያለባት እንደመሆኑ ከድሬዳዋና ከኤረር የሚመጣ ውሃ በሚመጣበት ወቅት ብልሽትና አደጋ እንዳያጋጥም መንግስት እየሰራ እንደሚገኝ ጠቁመው በተለይም ያሉ የውሃ ምንጮችንም ሆነ አዲስ ምንጮችን በማጎልበት ንጹህ የመጠጥ ውሃን በተገቢ መልኩ ተደራሽ እንዲሆን እየተሰራ መሆኑን ጠቁመዋል። በተጨማሪ የዓለም ቅርስ በሆነው የጀጎል የውስጥ መንገድ የጥገናና የማስዋብ ስራ አመርቂ ውጤት የታየበት ስራ በመሆኑ ለዘላቂነት ህብረተሰቡ በባለቤትነት ስሜት መጠበቅና መንከባከብ እንደሚገባ አመራሮቹ ጠቁመዋል። ከህብረተሰቡ የተነሱ ሀሳብ አስተያየቶች በየደረጃቸው ለሚመለከተው ቀርቦ ምላሽ እንዲያገኙ መንግስት በትኩረት እንደሚሰራ ጠቁመው በተለያዩ ዘርፎች የህዝብን ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን አብራርተዋል። ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ሐሳብ በሀረሪ ክልል በሁሉም ወረዳዎች ህዝባዊ የውይይት መድረክ ተካሂዷል። በሀረሪ ክልል ጅንኤላ ወረዳም ህዝባዊ የውይይት መድረክ ተካሄደም። ወንድማማችነትንና እህትማማችነትን በማጽናት የጋራ ብልጽግና ለመገንባት የሚያስችሉ ሐሳቦችም በመድረኩ ተነስተዋል። እዚህ መድረክ ላይ ደግሞ ባልደረባችን ፍቃዱ በላይ ተገኝቶ ተከታዩን ዝርዝር አዘጋጅቶልናል። በሀረሪ ክልል በጅኔላ ወረዳ በዛሬው ዕለት ህዝባዊ የውይይት መድረክ ተካሂዷል። በመድረኩ ላይ ተገኝተው መልእክት ያስተላለፉት በክልሉ የፕሬዚዳንቱ ልዩ አማካሪ ወይዘሮ ሹክሪያ አህመድ እንደገለጹት መድረኩ ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ቃል ህዝባዊ ውይይት ለማካሄድ መሰረት ያደረገ መሆኑን ገልጸዋል። መድረኩ በዋናነት በሀገሪቱ ሀብት የመፍጠር ጉዞ እውን ለማድረግ የሚከናወኑ ተግባራት፣ በሀገሪቱ የሚገኙ ሀብቶችን በአግባቡ የመጠቀም ሁለንተናዊ ብልጽግናን የማረጋገጥና ህዝብ የሚያነሳቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎችን በአግባቡ ለመመለስ ታለሞ ተዘጋጀ መሆኑን አክለዋል። ሀብት የመፍጠር ጉዟችን ከዕዳ ወደ ምንዳ እንግዲህ ስንሸጋገር ከዕዳ ወደ ምንዳ ለመሸጋገር የምናደርገው ጥረት ዕዳችንን ለመጪው ትውልድ ላለማስተላለፍ፣ ለመጪው ትውልድ ምንዳ ለማስተላለፍ ደግሞ ዛሬ መስራት አለብን። አሁን ላይ ምን ላይ ነው ያለ ነው? በአሁኑ ሰዓት ምን ላይ ነው ያለ ነው? እንደ ሀገር ምን ላይ ነው ያለ ነው? እንደ ክልል ምን ላይ ነው ያለ ነው? እንደ ቀበሌ ምን ላይ ነው ያለ ነው? እንደ ቤተሰብስ? ወደ ቤተሰብም ይመጣል። ስለዚህ
ሀብት መፍጠር ማለት ራሱ ምን ማለት ነው ከሚለው ጀምረን እንዴት ነው ሀብት መፈጠር ያለባት? አገሪቷ ያላት ሀብት ምንድን ነው? ክልላችን ያለው ሀብት ምንድን ነው? እንዴት እየተጠቀምን ነው? ለመጪው ትውልድስ እንዴት ነው ምንዳ ማስተላለፍ ያለ? ሀገሪቷ የያዘችውን የልማትና ዲሞክራሲ ጉዞ እውን ለማድረግ የወንድማማችነትና የእህትማማችነትን መንፈስ በማጠናከር እና አንድ በመሆን ሁለንተናዊ እድገትን ማፋጠን እንደሚገባም በመድረኩ አንስተዋል። በቀጣይም ህዝብ የሚያነሳቸውን የልማትና ዲሞክራሲ ጥያቄዎችን በአግባቡ ለመቅረፍ በትኩረት ይሰራልም ብለዋል። በወንድማማችነትና በእህትማማችነት መንፈስ የጋራ ትርክታችንን ለሁላችንም የሚበቃ አገር አለን። ለሁላችን ግን እንዲሆን ደግሞ ለማድረግ ሁላችን በወንድማማችነትና በእህትማማችነት መንፈስ መስራት ይኖርብናል ነው። ብልጽግናን እውን ለማድረግ ጊዜ ይወስድብናልና ጊዜ እንዳይወስድብን ፈጥነን በመስራት እዳችንን ችግራችንን ፈተን ሁላችንም የምንደሰትበት ሁላችንም የምንበለጽግበት ሁለንተናዊ ብልጽግናን እውን ለማድረግ መረባረብ አለብን ነው። እጅ ለእጅ መያያዝ አለብን። ከወረዳው አመራር ጎን ተሰልፈን በሚጠራን ቦታ ጊዜ ሁሉ ዝግጁ ሆነን ከተባበርን ከዕዳ ወጥተን ወደ ምንዳ ምንዳችንን የምናረጋግጥበት ረዥም ጊዜ አይሆንም፣ ረዥም ጊዜ አይፈጅብንም። በአጭር ጊዜ ውስጥ ያሰብነውን ማሳካት እንችላለን። ስለዚህ እንተባበር፣ አንድ እንሆን። መንግስት በሀገሪቱ ስር የሰደዱና የቆዩ ችግሮችን በመቅረፍ ወደ ብልጽግና ማማ ለማሻገር የሚያስችል ትክክለኛ አቅጣጫ ይዞ እየተጓዘ ስለመሆኑም በመድረኩ ተመላክቷል። መድረኩ ባለፉት ጊዜያት የተሰሩ ስራዎች በተገባው ቃል መሰረት መፈጸማቸውን ማረጋገጥና ቀጣይ አቅጣጫዎች በጋራ የሚቀመጡበት ስለመሆኑ ተጠቁሟል። የመድረኩ ተሳታፊዎች በበኩላቸው የሀገሪቱን ብልጽግና ለማረጋገጥ ሁሉም በጋራና በአንድነት ሊሰራ እንደሚገባ የገለጹ ሲሆን በሀገሪቱ በዋናነት የኑሮ ውድነት፣ የመልካም አስተዳደር፣ ከሰላምና ጸጥታና ከስራ እድል ፈጠራ ጋር ተያይዞ የሚስተዋሉ ችግሮች ላይም ትኩረት ተደርጎ ሊሰራባቸውም ይገባልም ብለዋል። በእለቱም የአፈ ጉባኤው የማህበራዊ ዘርፍ አማካሪ በሆኑት በአቶ አብዱልቃድር አደም ሀብት መፍጠር፣ የአካባቢና የተፈጥሮ ጸጋዎችን በአግባቡ ማልማትና መጠቀም በሚል ርዕስ ጉዳዮች ዙሪያ የመወያያ ጽሁፍ ቀርቦ ሰፊ ውይይት ተደርጎበታል። ከማህበረሰቡ በየወቅቱ የሚነሱ ችግሮችንና የመሰረተ ልማት ጥያቄዎችን ለመቅረፍ እየሰሩ እንደሚገኙ የሶፊ ወረዳ አመራሮችና ነዋሪዎች ተናገሩ። በሐረሪ ክልል በሶፊ ወረዳ በሁሉም የገጠር መንደሮች ህዝባዊ የውይይት መድረክ ተካሂዷል። ተጨማሪ አለን። ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ቃል በሶፊ ወረዳ በሁሉም የገጠር መንደሮች ህዝባዊ ምክክር ተካሂዷል። በተካሄደው ህዝባዊ ውይይት ከህብረተሰቡ የሚነሱ ጥያቄዎችን ለመመለስ በትኩረት እየተሰራ መሆኑ ተገልጿል። በሶፊ ወረዳ በሚገኙ የተለያዩ ቀበሌዎች የተደረገው ውይይት ላይ በመገኘት ንግግር ያደረጉት የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ጃፈር ሱፊያን ማህበረሰቡ የሚያነሳቸውን የልማት ጥያቄዎች ትክክለኛና መልስ ሊያገኝ የሚገባ መሆኑን ተናግረዋል። ህብረተሰቡ ለሰላሙ ቅድሚያ ሰጥቶ የመሰረተ ልማት ጥያቄዎችን በተገቢውና በተረጋጋ ሁኔታ መጠየቅ እንዳለበትም አክለው ገልጸዋል። መንግስት ከህብረተሰቡ የሚነሱለትን የልማትና መሰረተ ልማት ጥያቄዎች ለመመለስ እየሰራ መሆኑን ጠቁመው ህብረተሰቡ የተከናወኑ የልማት ስራዎችን በባለቤትነት በመያዝ በቅንጅት ሊጠብቃቸው እንደሚገባ አንስተዋል። የሶፊ ወረዳ ዋና አስተዳዳሪ አቶ መሐመድ ሳቢት በበኩላቸው በወረዳው ማህበረሰብ የተነሱ የመሰረተ ልማት ዝርጋታ ጥያቄዎች ምላሽ እንዲያገኙ እየተሰራ መሆኑን ገልጸው በወረዳዎች በክልልና በፌዴራል ደረጃ የሚመለሱ ጥያቄዎችን በመለየት ደረጃ በደረጃ እንደሚፈቱ በትኩረት እንደሚሰራ ገልጸዋል። በወረዳው ለሚከናወኑ የልማት ፕሮጀክቶች ጥገናና መልሶ ለማልማት ትኩረት ተሰጥቶ እንደሚሰራ ጠቁመው ህብረተሰቡ በወረዳው የሚስተዋሉ ህገወጥ ተግባራትን በመቆጣጠር የበኩሉን እንዲወጣ ጠይቀዋል። ንጹህ መጠጥ ውሃ፣ መንገድና መብራት ችግሮችንና ህገወጥ የመሬት ወረራና ሽያጭ ችግሮች እየተፈጠሩባቸው በመሆኑ ትኩረት እንዲሰጣቸው ነዋሪዎቹ ጠቁመዋል። በመድረኩ በተለያዩ አመራሮች የውይይት መነሻ ጽሁፍ ለህብረተሰቡ ቀርበው ውይይት ተደርጎባቸዋል። በመድረኩ ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ጃፈር ሱፊያንና የሶፊ ወረዳ ዋና አስተዳዳሪ አቶ መሐመድ ሳቢትን ጨምሮ በየደረጃ የሚገኙ የክልሉና የወረዳው አመራሮች ተገኝተዋል። ዜጎች በዕለት ተዕለት በሚያከናውኑት እንቅስቃሴ የሚፈጠሩ ችግሮችንና አለመግባባቶችንም ለመፍታት አማራጭ የሙግት መፍቻ ስርዓቶችን ተግባራዊ ማድረግ እንደሚገባ ተጠቆመም።
بأمراج يمجد مفتشان سرعات تقابر زريم كهجر شماغ اللوچنم للوچ يبالد شاكالات كار يمكر مدركة كنوال اللي نشي مالس دقمو بتكتاين تاكر بوالج የሃሪ ክልል ጠቅላይ ፍርድ ቤት ከሃሪ ሽምግልና ጉባኤ ጋር በመተባበር ባዘጋጀው መድረክ ሀገር ሽማግሌዎች ከድር ተወካዮችና ከሌሎች የህብረተሰብ ክፍል ተወካዮች ጋር በባህላዊ የሽምግልና ስርዓትና ግጭት አፈታት ዙሪያ ውይይት አካሂዷል። የውይይት መድረኩን በንግግር የከፈቱት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የተከበሩ አቶ ማህር አብዱ ሰመድ ባስተላለፉት መልእክት ዜጎች በእለት ተእለት በሚያከናውኑት እንቅስቃሴ የሚፈጠሩ ግጭቶችና አለመግባባቶችን አማራጭ የሙግት መፍቻ ስርዓቶችን ተጠቅመው አለመግባባቶችንና ግጭቶችን በሽምግልና ወይም በርቅ እንዲቋጩ ማድረጉ ለማህበረሰቡ የሚኖረው ዘርፈ ብዙ ጠቀሜታ እንድትጠበቀ ሆኖ በፍርድ ቤቶች ላይ በመዝገብ መጨናነቅ የሚፈጠረውን የሥራ ጫና በማቃለል የአገልግሎት ጥራትና ቅልጥፍናን ለማሻሻል ከፍተኛ አስተዋጽኦ ይኖረዋል። ስለሆነም አማራጭ የሙግት መፍቻ ስርዓቶች እንዲጠናከሩ የሁሉንም ርብርብ የሚጠይቅ መሆኑን አመልክተው በክልሉ ውስጥ ተቋቁሞ የሽምግልና አገልግሎት እየሰጠ የሚገኘው የሐረሪ ሽምግልና ጉባኤ ተጠናክሮ ውጤታማ ተግባራትን በስፋት ማከናወን እንዲችል የክልሉ ጠቅላይ ፍርድ ቤት አስፈላጊውን የስልጠናና ተያያዥ ድጋፎችን ለማድረግና ከሽምግልና ጉባኤው ጋር ተቀራርቦ ለመስራት ዝግጁ መሆኑን አቶ ማህር አያይዘው ገልጸዋል። የሐረሪ ሽምግልና ጉባኤ ሰብሳቢ ሐጂ መሐመድ ዩሱፍ በበኩላቸው ይህ የሽምግልና ጉባኤ እውቅና አግኝቶ አገልግሎት መስጠት ከጀመረ ከ9 አመት በላይ ያስቆጠረ መሆኑን ገልጸው በዚህ ግዚያት ውስጥ በርካታ ጉዳዮች በሽምግልና ስርዓት ታይተው በስምምነት እንዲቋጩ ማድረጋቸውን ገልጸዋል። ይሁን እንጂ በማህበረሰቡ መካከል የሚፈጠሩ አለመግባባቶች ከጊዜ ወደ ጊዜ እየጨመሩ ከመምጣታቸው ጋር ተያይዞ ከችግሩ ስፋት አንጻር እየሰጡ የሚገኙት አገልግሎት በቂ አለመሆኑንና በርካታ ስራዎች የሚቀሯቸው መሆኑን ጠቅሰዋል። በመረኩ በሐረር ከተማ ለረጅም አመታት በማህበረሰቡ መካከል የሚፈጠሩ ግጭቶችና አለመግባባቶች በመፍታት በየደረጃው አገልግሎት ሲሰጡ የነበሩ ሽምግልና ስርዓቶች ከጊዜ ወደ ጊዜ የተዳከሙ የመጡበት ሁኔታ ላይ ከተሳታፊዎች ጋር ውይይት ተካሂዷል። እንዲሁም በህብረተሰቡ ዘንድ የሽምግልና ስርዓቱ ያለው ተቀባይነት እንዲቀንስ ያደረጉ ምክንያቶች ምን እንደሆኑና በቀጣይ እነዚህ ችግሮች ተቀርፈው በየደረጃው የሚገኙ አማራጭ የሙግት መፍቻ ስርዓቶችን ለማጠናከር መከናወን በሚገባቸው ተግባራት ላይ ውይይት መደረጉን ከክልሉ ዳኞች አስተዳደር ጉባኤ ያገኘነው መረጃ ያመለክታል። በውይይቱ ወቅት በቂ ልምድና ስነ ምግባር ያላቸው ሽማግሌዎች ቁጥር ማነስ፣ የበጀት የቁሳቁስ ስልጠናና መሰል ድጋፎች ያለመኖር፣ በመንግስት በኩል ለዘርፉ የተሰጠው ትኩረት ማነስ እንዲሁም በተለያዩ ምክንያቶች ህብረተሰቡ ለሽምግልና ስርዓቱ የሚሰጠው ክብርና ድጋፍ እየቀነሰ መምጣቱ ለሽምግልና ስርዓቱ መዳከም በመክንያትነት የሚጠቀሱ ችግሮች መሆናቸው ተገልጿል። የተጠቀሱና ሌሎች ለሽምግልና ስርዓቱ መዳከም አስተዋጽኦ ያላቸው ችግሮችን በመቅረፍ አማራጭ የሙግት መፍቻ ስርዓቶችን በየደረጃው ለማጠናከር የክልሉ ጠቅላይ ፍርድ ቤት ከሌሎች ባለድርሻ አካላት ጋር በመሆን ትኩረት ሰጥቶ የሚሰራ መሆኑን የጠቅላይ ፍርድ ቤቱ ፕሬዝዳንት አቶ ማህር አብዱ ሰመድ በሰጡት ማጠቃለያ ገልጸዋል። በቀጣይ ለአስማሚ ሽማግሌዎች የግንዛቤ ማስጨበጫ ስልጠና የሚያገኙበትን ሁኔታ ጠቅላይ ፍርድ ቤቱ የሚያመቻች መሆኑን ተናግረዋል። ዜና ምርቃት። ተመራቂ ተማሪዎች በተመረቁበት የሙያ ዘርፍ ህዝቡን በቅንነትና በታማኝነት ሊያገለግሉ እንደሚገባ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ተናገሩ። የሐረማያ ዩኒቨርሲቲ በተለያዩ ትምህርት መስኮች ያሰለጠናቸው ከ600 በላይ ተማሪዎችን ለ68ኛ ጊዜ አስመርቋል። ዘገባው የባልደረባችን ሐምዛ ይሱፍ ነው። በተከታይነት ይቀርባል። ሐረማያ ዩኒቨርሲቲ በጤና ህክምና ሳይንስና ቢዝነስ ዘርፍ ትምህርቶች ሲያስተምራቸው የቆየውን የ2015 ሁለተኛ ዙር ከ620 በላይ ተማሪዎችን ለ68ኛ ጊዜ በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢፌድሪ ጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ተመራቂዎች የተለያዩ ችግሮችን አልፋችሁ ለዚህ በመድረሳችሁ እንኳን ደስ አላችሁ በማለት ቀጣይ ብዙ ኃላፊነት የሚጠብቃችሁ መሆኑን አውቃችሁ በዛ ልክ ልትዘጋጁ ይገባል ብለዋል። በተለይ ወደ ስራ ዓለም ስትገቡ ከራሳችሁ ፍላጎት የሌሎችን በማስቀደም በትህትና በቅንነትና በታማኝነት ማህበረሰቡን ልታገለግሉ ይገባል ብለዋል። ዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዝዳንት ፕሮፌሰር መንግስቱ ኡርጌ ትምህርት የሀገር ሰላምና ብልጽግናን ለማረጋገጥ ዋነኛ መሳሪያ ነው፣ ለዚህም ዩኒቨርሲቲው ብቃት ያለ የተማረ የሰው ኃይል ለማፍራት በትኩረት እየሰራ እንደሚገኝ ገልጸዋል። ዩኒቨርሲቲው ከተመሰረተ ጊዜ ጀምሮ እስካሁን 123,503 ተማሪዎችን ማስመረቅ መቻሉን ገልጸው በዘንድሮ ዓመትም ከ26,000 በላይ ተማሪዎች
ተማሪዎችን ተቀብሎ በተለያዩ መርሃ ግብር ያስተማረ ይገኛል ብለዋል። በዛሬው ዕለትም የ2015 ሁለተኛ ዙር ከ620 በላይ ተማሪዎችን ለማስመረቅ መቻሉን ገልጸዋል። የሃርማ ዩኒቨርሲቲ ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር አህመድ መሐመድ ዩኒቨርሲቲው በተለይ በጤናው ዘርፍ በርካታ ባለሙያዎችን እያፈራ ያለ መሆኑን ገልጸው በህይወት ፋና ሁሉ አቀፍ ልዩ ሆስፒታል የሪፈራል ጤና አገልግሎት እየሰጠ መሆኑንም ገልጸዋል። ዩኒቨርሲቲው በጤና ዘርፍ ከሀገር አልፎ የተለያዩ ጎረቤት ሀገራት ተማሪዎችን ተቀብሎ እያስተማረ ያለ መሆኑን ገልጸው የጤናን ዲፕሎማሲ በማስፋፋት ቀጠናዊ ትስስርን እያጠናከረ ይገኛል ብለዋል። ዩኒቨርሲቲው ከመማር ማስተማር ጎን የተለያዩ ምርምሮች ማካሄድና ማህበረሰብ ተኮር አገልግሎት ላይም ውጤታማ ስራ እየሰራ መሆኑን ገልጸዋል። በእለቱ ከፍተኛ ነጥብ በማስመዝገብ ትምህርታቸውን ላጠናቀቁ ተመራቂዎች ከክብር እንግዶች ሽልማት ተበርክቶላቸዋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ጤና ሚኒስቴር ሚኒስትር ዶክተር አየለ ተሾመ፣ የሐረሪ ክልል ምክትል ርዕሰ መስተዳድርና ህይወት ፋና ሁሉ አቀፍ ልዩ ሆስፒታል ቦርድ ሰብሳቢ ወይዘሮ ሮዛ ኡመር፣ የማያ ከተማ መስተዳድር ከንቲባና የዩኒቨርሲቲው ቦርድ አባል ዶክተር ኢፍራህ ወዚር፣ የምስራቅ ሐረርጌ ዞን ዋና አስተዳዳሪ ወይዘሮ ምስኪ መሐመድና የተለያዩ የዩኒቨርሲቲው አመራሮች ተሳትፈዋል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙት ከሐረሪ ቴሌቪዥን የሰዓቱን ዜናችንን በቀጥታ ስርጭት ነው። አሁን ደግሞ ከሀገር አቀፍ ምንጮች ወዳገኘናቸው ወሬዎቻችን እናልፋለን። በአዲስ አበባ ከተማ መስተዳድር የሚገኙ ክፍለ ከተሞች ህዝባዊ ውይይት ተካሄደም። የሐረሪ ክልል ርዕሰ መስተዳድር ክቡር ኦርዲን በድሪም በመሩት እንዲሁም የመሩት መድረክን ጨምሮም በአዲስ አበባ ከተማ አስተዳደር የሚገኙ ክፍለ ከተሞች ህዝባዊ የውይይት መድረክ ተካሂዷል። በሀብት የመፍጠር ጉዟችን ያጋጠሙ ተግዳሮቶችና ቀጣይ አቅጣጫዎች በሚል መሪ ሐሳብ ነው ህዝባዊ የውይይት መድረኩም የተካሄደው። በቦሌ ክፍለ ከተማ እየተካሄደም በሚገኘው መድረክ ላይ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ እንዲሁም ከፍተኛ የፌዴራልና የከተማ አስተዳደሩ አመራሮች ከዚያም በተጨማሪ የተለያዩ የህብረተሰብ ክፍሎች ተገኝተዋል። ዲያስፖራው በልማትና በሰላም ግንባታ ላይ ያለውን ተሳትፎ አጠናክሮ እንዲቀጥል የውጭ ጉዳይ ሚኒስትር ዴኤታም አምባሳደር ምስጋኑ አረጋ ተናገረው። ይህ በእንዲህ እንዳለ ደግሞ በ2016 በጀት ዓመት 7 ወራት የተለገሰው ደም በአማካኝ የ250 ሺህ ሰዎችን ህይወት መታደግ እንደቻለም የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት አስታውቋል። ለነዚህና መሰል አገር አቀፍ ዘገባዎች ደግሞ እሌኒ ሽመልስ። ዲያስፖራው በልማትና በሰላም ግንባታ ላይ ያለውን ተሳትፎ አጠናክሮ እንዲቀጥል የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጥሪ አቅርበዋል። ጥሪው የቀረበው ኮሚኒቲያችን ለጋራ አንድነታችን በሚል መሪ መልእክት በዱባይና ሰሜን ኤምሬቶች ለአስረኛ ጊዜ በተከበረው የኢትዮጵያ ቀን ላይ ነው። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ መድረኩን ሲከፍቱ ለማህበሩ መጠናከር ለሰሩ ሁሉ ምስጋናቸውን አቅርበዋል። የተባበሩት አረብ ኤምሬቶች መንግስትም ኢትዮጵያን ባህልና ታሪካቸውን እንዲያስተዋውቁ እንዲሁም ለሀገራቸውም ሆነ ለሚኖርበት ሀገር ልማት ሚናቸውን እንዲወጡ እድል በመስጠቱ ሊመሰገን ይገባዋል ብለዋል። በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ለሀገራዊ ልማት ያላቸው አስተዋጽኦ ከፍተኛ መሆኑንም አስረድተዋል። ሚኒስትር ዴኤታው ዜጎች በሚኖሩባቸው ሀገራት ህግ አክባሪና ተጽዕኖ ፈጣሪዎች እንዲሆኑ እንዲሁም በሀገራቸው ልማትና ሰላም ግንባታ ስራዎች ላይ ተሳትፏቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። በ2016 በጀት ዓመት 7 ወራት የተለገሰው ደም በአማካኝ የ250 ሺህ ሰዎችን ህይወት መታደግ እንደቻለ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት አስታውቋል። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ በበጀት ዓመቱ 7 ወራት 240 ሺህ ዩኒት ደም ለመሰብሰብ ታቅዶ 189579 ዩኒት ደም ተሰብስበዋል። ይህ የተሰበሰበው ደምም በአማካኝ የ250 ሺህ ሰዎችን ህይወት መታደግ እንደቻለ አስታውቀዋል። አንድ ሰው 450
30 ሚሊ ሊትር ደም ሲለግስ የሶስት ሰዎችን ህይወት መታደግ እንደሚችል በመረዳት ህብረተሰቡ በበጎ ፍቃደኝነት ደም በመለገስ የማይተካውን የሰው ልጅ ህይወት መታደግ እንደሚገባው አስገንዝበዋል። አፈጻጸሙ ከክልል ክልል የተለያየ መሆኑን የተናገሩት አቶ ሀብታሙ በአዲስ አበባ ከተማ፣ በኦሮሚያና ሶማሌ ክልሎች የተሻለ አፈጻጸም መኖሩን አመልክተዋል። ሲዳማ፣ ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልሎች ላይ በቂ በጀት ባለመመደቡ የደም ልገሳ አፈጻጸሙ መካከለኛ ሲሆን፣ በአንጻሩ ከዚህ በፊት በርካታ ደም ሲሰበስብ የነበረው አማራ ክልል ደም ባንክ ባጋጠመው የጸጥታ ችግር ዝቅተኛ አፈጻጸም አስመዝግቧል ብለዋል። ትምህርት ቤቶች ሲዘጉ፣ በአጽዋማትና በበዓላት ወቅት የደም እጥረት እንደሚያጋጥም ያለፉት ተሞክሮቻችን ያሳያሉ ያሉት አቶ ሀብታሙ በመጪው ወራት ጾም ሲገባ የደም እጥረት እንዳያጋጥም ማህበረሰቡ በበጎ ፍቃድ እንዲለግስ ከወዲሁ የተሰራ መሆኑን አስረድተዋል። የደም ፍላጎት እየጨመረ መምጣቱን በመረዳት ማህበረሰቡ በበጎ ፍቃድ ደም እንዲለግሱ ጥሪ አቅርበዋል። ከአንድ ቢሊዮን ብር በላይ ወጪ የተገነባው የድሬዳዋ ዩኒቨርሲቲ የማስተማሪያና ሪፈራል ሆስፒታል ተመርቆ አገልግሎት መስጠት ጀምሯል። በምረቃ ስነ ስርዓቱ የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ፣ የድሬዳዋ አስተዳደር ከንቲባ ከድር ጁሃርና የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ አደም ተገኝተዋል። ዶክተር ደረጀ ድጉማ ሆስፒታሉ በከፊል ወደ አገልግሎት መግባቱ በምስራቅ የአገሪቱ ክፍል የተሻለ ጥራት ያለው አገልግሎት ለመስጠት ያስችላል ብለዋል። በተለይም ድሬዳዋ የምስራቅ የአገሪቱ ክፍል የንግድና የኢንዱስትሪ ማዕከል መሆኗን ተከትሎ እየጨመረ የሚገኘውን የጤና አገልግሎት ፍላጎት ለማሟላት የሆስፒታሉ ጠቀሜታ የጎላ ነው ሲሉ ተናግረዋል። በቀጣይም ሆስፒታሉ በሙሉ አቅሙ ወደ አገልግሎት እንዲገባ ሚኒስቴራቸው አስፈላጊውን ድጋፍ እንደሚያደርግ አረጋግጠው ዩኒቨርሲቲውን በጀመረው ጥረቱ መበርታት እንዳለበት አሳስበዋል። በባቢሌ ዝሆኖች መጠለያ ህገወጥ የሰዎች ወረራ የተስፋፋ በመምጣቱ ዝሆኖች ለህልውና አደጋ መጋለጣቸውን የጣቢያ ኃላፊ ገልጸዋል። የባቢሌ የዝሆን መጠለያ ኃላፊ አቶ ባንኪ ቡደማ እንደገለጹት በእንስሳት መጠለያዎች ላይ የሚደርሱት የሰው ሰራሽ ችግሮች ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ ነው። አቶ ባንኪ እንደገለጹት መጠለያው በአጠቃላይ 6982 ካሬ ኪሎ ሜትር ስፋት ቢኖረውም በአሁኑ ወቅት 75% የሚሆነው ክፍል በህገወጥ የሰዎች ወረራ ተይዞ ከእንስሳት መኖሪያነት ወደ ሰዎች መኖሪያነት እየተለወጠ ይገኛል። ይህ ህገወጥ ወረራ በእንስሳቱ ላይ ከሚያደርገው ጫና በተጨማሪ በሚኖሩበት አካባቢዎች በተፈጥሮ ያገኙት የነበረውን ምግብና ውሃ ፍለጋ ከመኖሪያቸው ወጥተው ወደ ህብረተሰቡ በመቀላቀል ሰዎችን መልሶ በማጥቃት ጉዳት እያደረሱ መሆኑንና በዚህ ዓመት ብቻም 12 ሰዎች በዝሆኖች መገደላቸውን ኃላፊ አስታውቀዋል። መጠለያው በሶማሌ ክልልና በኦሮሚያ ክልል መካከል ላይ መሆኑ ችግሩ እንዳይፈታ ትልቅ ማነቆ ሆኗል ያሉት ኃላፊው ከሶስት ዓመታት በፊት በተቀመጠ አቅጣጫ 700 ቤቶችን የማፍረስ ስራ ጀምሮ የነበረ ቢሆንም ሙሉ ለሙሉ ማስወጣት አለመቻሉንና የወጡትም መልሰው የሰፈሩበት ሁኔታ እንዳለ ገልጸዋል። በመሆኑም ችግሩን በመፍታት መጠለያውን የጋራ ሀብት በማድረግ እንዲሁም የፌዴራል መንግስት ትኩረት በመስጠት በቅንጅት በመስራት የፓርኩን ህልውና መታደግ ይገባል ብለዋል። ክቡራትና ክቡራን ተመልካቾቻችን ከሐረሪ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርሱ የነበሩት የሰዓቱ ዜናዎቻችን የእስካሁኖቹ ነበሩ። ከመላው ስርጭት ባለሙያዎች ጋር ሲሳይ ዘሪሁን ዜናዎቹን አደረስኩኝ ወደ እናንተ። ቀሪ የሐረሪ ቴሌቪዥን ልዩ መሰናዶች ይቀጥላሉ። እኔ በዚሁ ተሰናበትኩ። ጤና ይስጥልኝ።